ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ማክሰኞ የምሽት ወቅታዊ ዜና ክፍለ ጊዜያችን አሁን ይጀምራል። በተለይም ኢትዮጵያ ለቀሩት ወገኖቻችን እንኳን ደስ ያላችሁ ማለት እንችላለን። በዚህ ወቅት እርግጥ ዋናው እንኳን ደስ ያላችሁ ነገ ነው የሚሆነው። በኢትዮጵያ ቀሩት ወገኖቻችን ቁጥራቸው 180 በነጋተው ደግሞ 160 የሚደርሱት በነገ ሁለት የሚደርስ ቁጥራቸው የሚደርስ በነገ ሁለት እስራኤል ይገባሉ ተብሎ ይጠበቃል። ይህ በዚህ እንዳለም የአዲስ ገቢዎች ጉዳይ ሚኒስትር ወይዘሮ ፍኒና ታመኑ ሸቴ ዛሬ አዲስ አበባ በመግባት ከቀትር በኋላ ከአዲስ ገቢዎቹ ጋር ወደ እስራኤል ነገ እንደሚመጡ ታውቋል። በዛሬው ዕለት ወይዘሮ ፍኒና ታመኑ ሸቴ ሚኒስትር ፍኒና ታመኑ ሸቴ አዲስ ገቢዎችንም ከቦታቸው ድረስ በመሄድ አዲስ አበባ ጎብኝተዋቸዋል። ከአበይት እና ዋና ዋና ዜናዎች በኋላ ያደረኩትን ውይይት ይዘን እንቀርባለን። የጥምሩ መንግስት አሁንም ውጥረት ላይ ይገኛል። የህግና ፍትህ ሚኒስትር ጊዶን ሳአር በመጪው ሳምንት በሚያቀርቡት ህግ የጥምሩ መንግስት አባላት በሙሉ ድጋፍ ካልሰጡ እርምጃ እንደሚወስዱ በጥብቅ አስጠንቅቀዋል። ይህንንም ከዜና ትንታኞቻችን ጋር በሰፊው እንነጋገራለን። የቀድሞው ጠቅላይ ሚኒስትር ቢንያሚን ናታንያሁ ችሎት እንደቀጠለ ነው። በዛሬው ዕለት የቀድሞ ጠቅላይ ሚኒስትር ጠበቆች መጠናዊ ድል አግኝተዋል ይባላል። ይህንንም እንወያይበታለን ዘገይት ብለን። የኢትዮጵያ ይሁዳውያን ወጣቶች አላግባብ የተመዘገቡበት የፍትሐ ብሔር ወንጀል እንዲነሳ ወይም እንዲሰረዝ የሚደረገው ጥረት ቀጥሏል። ይህን በማስመልከት ጋቢ ተጨማሪ ማብራሪያ ይሰጠናል። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ኦኬ፣ አንተ የምታውቀው ነው ይህንን ህግ ታውቀዋለህ። አሁን አይደለም ማለትም ይሄ አይነት ውሳኔ የተላለፈው፣ ነገር ግን እስካሁን ድረስ በበቂ ሁኔታ ከተግባር ላይ ሲሆን አላየነው ነበር። አሁን ግን እንደደረሰን ዜና ከሆነ ዛሬም በፌስቡክ ገጻችን ላይ አውጥተናል። በከተማ መዘጋጃ ቤቶች መማክርት ጉባኤ የሚገኙ ከመሰባችን አውራክ የወጡ የሸንጎ አባላት ጉባኤ ወይም ማህበር ፕሬዚደንቱና የህግና ፍትህ ሚኒስትሩ ላይ ግፊት እያደረጉ ነው። አስተያየትህን? አዎ እንግዲህ በመጀመሪያ ደረጃ ይህ በጣም ትልቅ ለውጥ ነው። ማለትም ከዚህ በፊትም የነበረው እንደዚህ ያላግባብ ፋይል የተከፈተባቸው እና እድላቸውንም በር የሚዘጋባቸው በርካታ ወጣቶች በዚህ ላይ በፖሊስ በኩል ማለት ነው ነበሩ። እነሱ አሁን ትልቅ ችግር ላይ ነው ያሉት። እዚህ ላይ ጥያቄ፣ እዚህ እድላቸውንስ የሚዘጋባቸው ስትል ምን ማለት ነው? ምን ችግር ነው የሚፈጥርባቸው? እነዚህ ልጆች እዛ ላይ ተጻፈ እንጂ እስር ቤት አልገቡም ወይም ሌላ ነገር። አሁን ግን ምንድን ነው እድል የሚዘጋባቸው? እንግዲህ እድል የሚዘጋው ምንድን ነው? ወደ አንዳንድ ቦታ ለስራ ጉዳይ በሚሄዱበት ጊዜ ከፖሊስ ወንጀል ነፃ መሆንክን አምጣ ይባላል። ያ በሚወስዱበት ጊዜ የእነሱ ፋይል አላቸው። እስር ቤት ባይገቡም ወይም ሌላ ፍርድ ቤት ራሱ ባይቀርቡም ያ ፋይል እንደተመዘገበ ያለበት ሁኔታ ነው ያለ። ያን እስካሁን ድረስ ፖሊስ እንዲሁ ዝም ብሎ በአየር ላይ አንጠልጥሎ ያስቀመጠው እና አንዳንዶችን ደግሞ ያው ከፖሊስ ጋር ግጭት ነበራቸው በሚባል ሁኔታ ሰበብ ፋይል የተከፈተባቸው አሉ። ይህ ደግሞ እድላቸውን የሚዘጋው ምንድን ነው? ወደ ጥሩ ቦታ ለስራ ቦታ በሚሄዱበት ጊዜ፣ ወደ ተለያዩ ቦታዎች ከፍ ወዳለ ቦታ ለመድረስ በሚፈልጉበት ጊዜ ይህ ለእነሱ ትልቅ ማነቆ ነው የሚሆንባቸው እና በዚህ ላይ አስቀድሞም ከዚህ በፊት የነበረውም የፍትህ ሚኒስትርም እንዲሁም ደግሞ የድሮ ፕሬዚደንት የቀድሞ ፕሬዚደንት ሪቭሊን ሌሎችም ደግሞ በዚህ ላይ ያው በዚህ አላግባብ ፋይል የተከፈተባችሁ አቤቱታችሁን ወይም ደግሞ ጥያቄያችሁን አቅርቡና ይህንን ልንሰርዝ እንችላለን የሚል መመሪያ ወጥቶ ነበረ። በዚያ መሰረት ግን በጣም በጣም ትንሾች ናቸው እንግዲህ ወደዚህ ወደ ፕሬዚደንቱ ጽህፈት ቤት ጥያቄያቸውን በማቅረብ አንዳንዶቹ የተሰረዘላቸው አለ። ማለትም በይቅርታ ያለው ፋይላቸው እንዲዘጋ የተደረገ አለ። ሌሎቹ ደግሞ ማለትም ወንጀል ሰርታችኋል በሚል ሁኔታ በዚህም በኩል ምንም ለውጥ ያልነበረ በበቂ ሁኔታ ባለፈው ጊዜ የተደረገው ስምምነት በበቂ ሁኔታ አልተተረጎሙ ይባል። እዚህ ላይ የመጨረሻ ጥያቄ የምጠይቅህ ወደ ሌሎች ዜናዎች ስለምናልፍ፣ እንደሚባለው ከሆነ ጋቢ አንተም ታውቃለህ፣ አንዳንዶቹ እኮ ዝም ብሎ አላግባብ ነው ከመሬት ተነስተው ፖሊሶች ፍትሐ ብሔር ወንጀል ላይ ስማቸውን ያሰፈረው አሉ አይደለ እንዴ? እንዴ በትክክል አብዛኛው እኮ የኛ ወጣቶች ምንድነው ከፖሊስ ጋር ፖሊስ ራሱ መጥቶ ደብድቧቸው ማለት ነው። ወጣቶችን ከደበደበ በኋላ
ፖሊስ ደብድበዋል በሚል ፋይል ይከፈትባቸዋል። ራሳቸው ተደብድበው እንደገና ፖሊስ ደግሞ አዝሮ ፋይል ይከፍትባቸዋል ማለት ነው። በእነሱ ላይ እነሱ ፖሊስን እንደደበደቡ አድርገው ማለት ነው። ይህ ነው እንግዲህ አላግባብ የሆነ የወንጀል ፋይል የተከፈተባቸው እንደዚህ አይነት የሆኑ ወይም ደግሞ በሰላማዊ ሰልፍ በነበረ ጊዜ እንግዲህ በአገሪቱ ሕግ መሰረትና በዲሞክራሲ ሀገር ሰላማዊ ሰልፍ የመውጣት እና ከዚያም አንዳንድ ግጭቶች ሊኖሩ ይችላሉ። በዚህ ላይም ደግሞ አብዛኛው እንዲሁ የሚታለፍ ሁኔታ ሆኖ እያለ በዚህ ላይ ግን ልክ እንደ ወንጀል እንደ ትልቅ ወንጀል ይህንን ፋይል በመክፈት በመጨረሻ ላይ እነዚህ ሰዎች ደግሞ አለ ህይወታቸው የተመሳቀለ እንዲኖር የተደረገው ሁኔታ ይህ መሰረዝ አለበት ነው። ሌላው በእውነት ፋሲል ከዚህ ላይ ህብረተሰቡ እንዲረዳ መሆን ያለበት ምንድን ነው? ሌሎች በከፍተኛ ወንጀል እና ለምሳሌ ባለቤታቸውን በመደብደብ ወይም በሌላ ወንጀል የተከሰሱ የነሱ ይህንን ጥያቄ ቢያቀርቡም አይሰረዝላቸው። ኦኬ፣ እንደዚህ ነው የምናደርገው። የፊታችን ሐሙስ ጋቢ አንተም ትኖራለህ። ይህንን ጉዳይ ወደፊት እንዲገፋ ከፍተኛ ጥረት የሚያደርጉ የሸንጎ አባላትን ወደ ስቱዲዮአችን እንጋብዛለን። ተዘጋጅተን እንጠብቃቸዋለን። አስፈላጊውን ጥያቄ እናቀርብላቸዋለን። ለጊዜው አመሰግናለሁ ጋቢ። አመሰግናለሁ። ወደ ሌሎች ዜናዎች ስናልፍ ስድስተኛ ዙር የኮሮና ወረርሽኝ በሽታ ሊመጣ እንደሚችል በመገመት አስፈላጊው ዝግጅት እየተደረገ መሆኑን የኮሮና ወረርሽኝ በሽታ አስተባባሪ አስታወቁ። ኢራን አሁንም ዓለምን እንደምትዋሽ ጠቅላይ ሚኒስትር ናፍታሊ ቤኔት ተናገሩ። ጠቅላይ ሚኒስትሩ ይህንን የሚመለከት ሰነድ ይፋ አድርገዋል። ተባበሩት አረብ ኤምሬትና እስራኤል ለመጀመሪያ ጊዜ የነፃ ንግድ ስምምነት ወይም ልውውጥ ስምምነት ተፈራርመዋል። ከአረብና ከፋርስ ባህረ ሰላጤ ሀገሮች መካከል ከእስራኤል ጋር ይህን የመሰለ ስምምነት የተፈራረመች ሀገር የተባበሩት አረብ ኤምሬት ብቻ ነች። በኢራን ጉዳይ አስቀድመንም ያው የኢራንን የኒውክሌር ጦር መሳሪያ ጉዳይ አንስተን ነበር። ከዚህ በተጨማሪም እስራኤል የኢራንን አንድ ከፍተኛ ኮሎኔል ገድላለች በሚል ሳቢያ ኢራን ቂም በቀል እርምጃ ወስዳለሁ እያለች በመንቀሳቀስ ላይ መሆኗ ስለተገለጸ በተለይም በቱርክ በጉብኝት ላይ የሚገኙ እስራኤላውያን ቱርክን ትተው እንዲወጡና እንዲመለሱ ከፍተኛ ግፊት እየተደረገ ነው። ለመቶ እስራኤላውያንም አስቀድሞ ተደውሎ በስነስርዓት እናንተ ቦታውን ጥላችሁ ውጡ ተብሎም እንደተነገራችሁ ታውቋል። አንዳንዶች የዜና ምንጮች እንደሚጠቁሙት ከሆነ ይህንን የቂም በቀል ድርጊት የሚፈጽሙ ኢራናውያን ቱርክ ገብተዋል ተብሎም ይገመታል። ኢትዮጵያ የኮካኮላ ኩባንያ በ100 ሚሊዮን ዶላር በኢትዮጵያ የገነባውን ኢንዱስትሪ በዛሬው ዕለት አስመርቋል። ኢንዱስትሪው የተገነባው አዲስ አበባ አጠገብ በሰበታ ከተማ እንደሆነም ታውቋል። ተመልካቾቻችን አበይትና ዋና ዋና ዜናዎቻችን እዚህ ላይ ይፈጽማሉ። ያው አስቀድመን ከቀትር በኋላ ጀምረን እንደገለጽ ነው የአዲስ ገቢዎች ጉዳይ ሚኒስትር ወይዘሮ ፒኒና ተመኑ እሸቴ አዲስ አበባ ትገኛለች። ከማስታወቂያ በኋላ ቃለ መጠይቅ እናደርግላታለን። ተጠባበቁ፣ እንዳያመልጣችሁ። ማስታወቂያ። ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾችን አሁን ደግሞ የአዲስ ገቢዎች ጉዳይ ሚኒስትር ወይዘሮ ፒኒና ተመኑ እሸቴን ከአዲስ አበባ እናነጋግራታለን። በቀትር በኋላ ወቅታዊ ዜና ክፍለ ጊዜያችን ያው አስቀድመን ገልጸን ነበር። ጤና ይስጥልኝ ፒኒና። ጤና ይስጥልኝ አቶ ፋሲል፣ እንኳን ደስ አለን። እንኳን አብሮ ደስ አለን። በሰላም ነገ እንደምትገቡ ተስፋ አለን። ዛሬ ወገኖቻችን የሚገኙበትን ሰፈር ሄደሽ ጎብኝተሽ ነበር፣ ብዙዎቹን አነጋግረሻቸዋል። እንዴት አየሽው? በመጀመሪያ ዛሬ ከአዲስ አበባ ደርሻለሁ። አዲስ አበባ ከተማው እንደ ስሟ አዲስ አበባ ናት። ይህን የፈለግ ነው አውቶሞ ለሸላው እኔም ተዚህ የደረስኩ እንዳልከው ወንድሞቻችን እህቶቻችን ለማየት ተዚህ ብዙ ዓመት የሚቆዩት ወደ እስራኤል ለመሰቀል ወደ ህብረተሰባቸው ወደ እስራኤል ተኛ ጋር መድረስ እነሱን ሂጀ ልጆችን እናቶችን አባቶች ደግሞ አዛንቶች አሉ ተዛ እነሱ ጋር ችግራቸውን ሰምቼ እና ተስፋ ለመስጠት በመጀመሪያ ለነሱ ተስፋ ለመስጠት እኛ ያልኳቸው እንደምታውቁ ብዙ ባልናገርም ያውም በእስራኤል ጋዜጣ ብዙ ባልናገርም እኛ ውጤት ብቻ ታለይ ነው የምመጣ። ስለዚህ በውጤት ነው የተነሱ የደረስኩኝ።
እጄን ምናምን አልባ ወይ መልስ አልባ ወይ መፍትሄ አልባ አልደረስኩም። መፍትሄ ይዤ እና የምስራች ለማለት ነው የደረስኩኝ። እንኳን ደስ አላችሁ ልላቸው አሁን በብዙ በእግዚአብሔር እርዳታ 3000 ወንድሞቻችን ይመጣሉ። ብዙ አመት የሚቆዩት ደግሞ ችግር ገብተዋል። ፋሲል ለምን ብትል በዚህ 2 አመት ምግቡ ውድ ሆኗል። የክራይ ቤት ውድ ሆኖባቸዋል። ብዙዎች ልጆች አንዳንድ ጊዜ ራፍ ገብተዋል። ምግብ የለንም ትሉ ይሄ በጣም አሳዝኖኛል። ስለዚህ ይሄን ነገር ከእስራኤል ነገር ልመለስነይ እና መፍትሄ ልፈልግነይ ለነሱ ለመርዳት ይሄ ወገናችን ናቸው። መርሳት የለብንም። ችግራቸውን አይናችን መጨፈን የለብንም። እኛ ቃላት ገብቻለሁ ለህዝቡ በሙሉ። እኛ የአዲስ ገቢዎች ለውላው ዓለም ለውላው ይሁድነት በዓለሙ ነይ ግን የኛን ወገን አልረሳም። አንገት የተቀበልነ ለግዜናተን ምትለይ ራስሽን ዙረሽ በዘት ነው ያደግሽ በዘት ነው የመጣሽ ሰውን ደሃ ወይ ችግር የመጣበትን እርዳታ ለማስቀረብ። ስለዚህ እግዚአብሔርን አመሰግናለሁ በሱ ኃይል በሱ እርዳታ ከመንግስት ገብቼ አሁን ውስተና አምጥቼ አጥድኬ ያውም ክርክር ገብተን ተፍርድ ቤት ተዛ አጥክተን አሁን ወንድሞቻችን እና እህቶቻችን በተሎ እናመጣቸዋለን። ፕኒና ዛሬ በዋይኔት በተደረገልሽን ቃለ መጠይቅ ተመልክተነው ነበር። እስካሁን ድረስ ለረጅም አመታት ኢትዮጵያ ጉዳዋን አንድ ቀንም ኑ ተብለንም አናውቀም። ሁሉ ጊዜ ታግለን ነው የመጣ ነው። አሁንም መብት ያላቸው እስኪመጡ ድረስ እስከ መጨረሻ መታገሌን አላቋርጥም ብለሻል። እንዴ ነው እኔ ሁላችን ህዝቡ በሙሉ ህብረተሰብ በሙሉ ያውቃል የኢትዮጵያ ትሆን ትግል ነው። ይህ ትግል የእውነት ህዝቡን አይቼ ዛሬ የሚቆዩትን ወደ እስራኤል መምጣት ምን አልኳቸው ያውምኘ 2 አመት መንግስት የታገልኩኝ ጉልበት አለይ ስለደረጃዬ ግን ያስደክማል። እነሱ ደክመዋል ያስደክማል ግን እንዳልኩት ተስፋ ለነሱ ለመስጠት እኛም እንደምታውቀው እንደ ህዝቡ እንደማውቀው አልፈራም ያለኝ ዝርዝር አርገን ነው ተመንግስቱ ምላቸው። አንድ ደቂቃም ተመንግስት ቁጭ አለልን ለክብረት አልመጣሁም ለንጭፍጨባ አልመጣሁም ለህዝብ እርዳታ ነው። እኛ ሁለጊዜ መከላተም ለህዝብ እርዳታ በእግዚአብሔር እርዳታ ለህዝብ መፍትሄ ማምጣት አለብኝ። እንዳልኩት በዚህ አሁን 2 አመት ያውም 5000 እናመጣለን። ባለፈው አመት 2000 አመጣ አሁን ደግሞ በዚህ አሁን ወራት 3000 አምጥቼ በዛ ያቆምም። ለምን ብት በውሰናው በሁለተኛው ነገር የመጀመሪያ የፈርስት ዲግሪ የመጀመሪያ ዲግሪ ህብረተሰብ በሙሉ 5000 ናቸው። 3000 ቲሞላ እኛ ወደ ሚኒስተር የገንዘቡ ሚኒስተር አቪግዶር ሊበርማን ተነግሬዋለሁ። 3000 ቲሞላ ተመለሽና ያነና 570 ሚሊዮን ሰጠውሽን እጨምርልሻለሁ ነው ያለኝ። ተስማምተናል። ለምን ብትጠይቀኝ ፋሲል ያውቃሉ ተመንግስት ለሁላው ነው የምታገል የውዲ የውዲ ነው ለኡክራይና አይታችዋል ሁላችሁ አይታችዋል ታግለ ደክሞኛል ታልል ታክቶኛል ታልል ለኢንዲያ የሚመጡት የታገልኩ ለአሜሪካ የሚመጡት ያሰቀልኩ ኢትዮጵያ። ስለዚህ ግን ወገነን አልረሳም እነሱም እንደሁላው መምጣት አለባቸው። ፕኒና በዚህ አጋጣሚ በጣም እናመሰግናለን ስላነጋገሩሽን። ያው ብዙ ስብሰባና ውጥረት ላይ ነሽ ከመጀመሪያው ለሻል አዲስ አበባን ቆንጆ ሆና ይቻታለው ለሻል ነገ አንቺና ወገኖቻችን በሰላም ተመለሱ። እኛም በቤንጎሪዮን አየር ማረፊያ በመገኘት ሰፋ ያለ ዘገባ እንዘግባለን። በጣም አመሰግናለሁ ስላነጋገርሽኝ። አመሰግናለሁ። በሰላም ዋሉልኝ። አሜን አሜን። ክቡራትና ክቡራን ተመልካቾቻችን ከአዲስ አበባ የደረሱን ቪዲዮዎችና ፎቶግራፎች አሉ። በፕሮግራማችን መጨረሻ ላይ ለማጠቃለያ ያህል ከጋቢ ጋር ውይይት በሚደረግበት ወቅት ይዘን እንደምንቀርብ አስቀድሜ ጠቁማለሁ። ቻችን ከማስታወቂያ ተመልሰናል። አሁን ደግሞ መስመር ላይ 3ቱ የዜና ተንታኞቻችን ይገኛሉ። ዶክተር መልካሙ ያቆጤና ያስጥልኝ።
ተናስልኛ አቶ ፋሲል፣ ተናስልኛ አቶ ሽለሞ፣ አቶ ጋቢ እንዲሁም አስቀድሜ ያለው። አዎ እንዲሁም ጤና ይስጥልኝ አቶ ሽለሞ ላይ ቀድሞ ክነስት አባል ጤና ይስጥልኝ። ጤና ይስጥልኝ ለሁላችሁ። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል፣ ጤና ይስጥልኝ። በድጋሚ ከአንተ ጋር አስቀድሞ ተገናኘ። በድጋሚ ለሁላችሁ። ኦኬ፣ እስቲ መጀመሪያ ከዶክተር መልካሙ ጋር። ዶክተር መልካሙ በነገ 280 አዲስ ገቢዎች፣ ከነገ በስቲያ ደግሞ ወይም ከነገ ወዲያ ደግሞ 160 አካባቢ ይመጣሉ፣ ከ3000 ከተፈቀደው መካከል። የትምህርት ሚኒስቴር የአዳሪ ትምህርት ቤቶች አንተ የምትቆጣጠረው ክፍል ይህን በማስመልከት ቅድሚያዊ ዝግጅት አድርጓል ለወደፊቱ? በመጀመሪያ ደረጃ እንኳን ደስ ያለን። የሚጠብቁት በብዙ ችግርና ሰቆቃ እዚህ ህይወታቸውን በስርዓት ሳይመሩ ለወገኖቻቸው ለሚያስቡት ከዛ ደግሞ ነገ ዛሬ እንገባለን ከተቀደሰችው ሀገር እንደርሳለን እያሉ ብዙ ጊዜ ሲያልሙ የነበሩት ይሄ ነገ እና ከነገ ወዲያ አሁን ሆኖ ከቤተሰብ ጋር መገናኘታቸው በዚህ አጋጣሚ እንኳን ደስ ያለን እላለሁ። እንኳን ደስ ያላችሁ። እኛ በቀደም ብለን በሶስት ወር በፊት ነው ቅድመ ዝግጅት ያደረግነው። ሌላው የት ቦታ እንደሚሄዱ በመርካዜ አክሊታ እኛ በተለይ ከእድሜያቸው ክልል ከ16 ዓመት በላይ 17 ዓመት ወደኛ ወደ አዳሪ ትምህርት ቤቶች የሚመጡት ቢያንስ አንድ ዓመት የዚህን የሀገሩን ኑሮ ከቤተሰብ ጋር ካሳለፉ በኋላ ነው የሚል መመሪያ አለ። ነገር ግን 16 ዓመት ተኩል 17 እና ከዛ በላይ ሆነው የሚመጡት የእስራኤል የስርዓተ ትምህርት እንዳያልፋቸው እነሱን በቀጥታ እንደመጡ ወደ ትምህርት ቤት በማስገባት እድሜያቸውንም በትምህርት ሚኒስቴር አህራጋትጊል ይባላል ማለት እድሜያቸውም ረዘም በማድረግ የትምህርት እድል እንዲያገኙ ይህን ሁሉ ቅድመ ዝግጅት ጨርሰን ተዘጋጅተን ነገ ዛሬ እያልን እየተጠባበቅን ያለ ነው እና አሁን የተሰማው የምስራች በጣም ደስ የሚል የታቀደው ትምህርት ቤቱ ሁሉም ነገር በተለይ ከቤተሰቦቻቸው ጋር የሚገናኙበት ዛሬ አንድ ትምህርት ቤት ነበርኩኝ፣ አዳሪ ትምህርት ቤት ለልጆች ስነግራቸው እንባ መንባ ስሜታቸውን የልጆቹን ስሜት ስ በጣም በጣም ፋሲል በቃላት መግለጽ እኔ እንደ አጋጣሚ እንኳን ደስ ያላችሁ። ነገና ከነገ ወዲያ ወደ 400 በላይ የሚሆኑ ቤተሰቦች ወገኖች ይመጣሉ እና ይሄ በጣም ቃላት ነው ያጠራቸው። የሚያለቅሷሉ፣ የሚንቀጠቀጧሉ ከደስታ ብዛት ስሜታቸውን መግለጽ በቃል አውጥተው መግለጽ የማይችሉ ሰውነታቸው የሚንዘፈዘፍ አይቻለሁ እና ይህ በጣም በጣም ትልቅ ሸክም፣ ትልቅ ሰቆቃ፣ ትልቅ ችግር ወዲያና ማዶ እና ማዶ ሆኖ ነገ እንመጣለን፣ ነገ እንቀራለን፣ ነገ እንደዚህ እያለ በሀሳብ የነበረው በእውን በሚሆንበት ሰዓት እና በጣም ስሜትን ቀርቦ ማየት ከእነሱ ጋር ስለማይ በጣም በጣም እንኳን እነሱን የራሴም ብዙ ነገር ያየው ብዙ ያሳለፍ መቋቋም አልቻልኩም እና በተለይ ደግሞ በጣም ደስተኛ የነበሩ ሰራተኞች ናቸው። መምህራን፣ የማህበራዊ ጉዳይ ሰራተኞች አብረዋቸው በጣም ነው የተደሰቱት። ለምን መጨረሻ ላይ ለሚያደርጋቸው ከፍተኛ ሸክም የሀሳብ ጫና እነሱ ነው እንባቸውን የሚቀበሉ የነበረ ሁልጊዜ በውይይት በሚያደርጉበት ሰዓት ትምህርት ቤት በሚማሩበት ሰዓት እና ትልቅ ደስታ ነው ያየው በስሜታቸው እና ይሄ ለሁሉም ቤተሰብ ስናወራው ቀላል ይመስላል፣ ግን በጣም በጣም ትልቅ ደስታ ነው። ቅድም እንዳልኩት እዚህ ያሉት ለልጆቻቸው ህይወታቸውን የሚያሻሽሉበት የራሳቸውን ኑሮ የሚመሩበትን ይተውና ያላቸውን ካፋቸው ነጥቀው እዛ ያሉት ደግሞ በልተው የሚጠግቡ አይደለም። ዋናው የሚያጠግባቸው ሀገሪቱ ውስጥ በመግባትና ያላቸውን ህልምና እውን አድርገው እዚህ ከወገኖቻቸው ጋር መቀላቀል ነው ህልማቸው
አሁን ገና ነው ጅመራ ነው ግን እግዚአብሔር የተመሰገነ ይሁን የፊት የፊቱን ማመስገን አለብን እርግጠኛ ነኝ የተወሰኑት ከ3000 በላይ ይመጣሉ የተባሉት ጊዜ ሳይራዘም ባጭር ጊዜ ውስጥ እንደሚመጡ ባለሙሉ ተስፋ ነኝ ምንድነው የሚባል ኦድሎ አብዳት ክባቴን ነው የእስራኤል የህዝብ መዝሙር ተስፋችን ምን ጊዜም ቢሆን አይጨልምም አይጠፋም ወገኖቻችን ይመጣሉ ዶክተር መልካሙ እዚ ላይ በነገራችን ላይ በእናንተ አንተ በመተቆጣጠር ዋና ተቆጣጣሪ በሆንክበት የአዳሪ ትምህርት ቤቶች የአዳሪ ትምህርት ክፍል በትምህርት ሚኒስቴር ምን ያህል ለኢትዮጵያ ዩዳን ወጣቶች ይማራሉ? ቁጥራቸው የሚታወቅ ከሆነ ደግሞ ምን ያህልስ ቤተሰቦቻቸው እስካሁን ድረስ ያልመጡአሉ? እንግዲህ አዲስ ተማሪዎች ከ1700 በላይ አሉ። ከአንድ ዓመት እስከ 3 ዓመት እስራኤል ሀገር ያሉ ማለት ነው። ለሁሉ ቤተሰቡ ያልመጣ ሙሉ በሙሉ ቤተሰቡ መጥቷል የሚባል የለም። ያ አክስት አጎት አባትም እናትም የቀረባቸው ወንድም እህት አንድም ቤተሰቡ አልመጣም የምንለው የለም። የሁሉም ማለት ግን አንዳንዶቹ በተለይ በወላጅ በኩል በእህት በኩል የበለጠ ማለት በቅርበት በኩል በሚሆንበት ሰዓት ነው እንጂ ቤተሰብ የመቶ ጨርሷል የሚባል የለንም። በሙሉ ቤተሰብ አላቸው። እንዲያውም ሁለት ተማሪዎች ስላልቻሉ በፋሲካ እንደሄዱ እስካሁን ወደዚህ አልተመለሱም። እንደሚመስለኝ እንግዲህ ጥለናቸዋል በጣም አብረን እንመጣለን በሚል ስሜት መሰለኝ እና በጣም በጣም ከፍተኛ ባንድ በኩል ወጣት ናቸው። ሁለተኛ በኩል ደግሞ የሀገሪቱን አዲስ ባህል እና ቋንቋ መማር አለባቸው። ከዛ በላይ ደግሞ የትምህርት 12ኛንም ብቁ የሚያደርጋቸውን የትምህርት ውጤት መያዝ አለባቸው። በሌላ በኩል ደግሞ ናፍቆቱ ውስጥ ለውስጥ ስሜታቸውን ሲነካ እና ይሄ በጣም እና አሁን በተለይ ዛሬ ካየሁት ትምህርት ቤት እጅግ ደስታ ፀሐይ ፊታቸው ላይ የወጣች ነው የሚመስለው ስታይ በደስታቸው። ሁልጊዜ አንዳንድ ጊዜ ስሜታቸው ተለክቶ የምታያቸው ልጆች በመሀል መንገድ ሳይሆን በጎን የሚሄዱ ልጆች፣ መሀል ላይ ሳይሆን ዳር ዙሪያውን የሚፈልጉ ልጆች ዛሬ መሀል ላይ ደስ ብሏቸው ስታይ ከዚህ በኋላ የበለጠ ደስታ የለም። እና ሌሎችም እንደዚሁ መጥተው የሌሎቹ ዘመዶችም ደስ እንደሚላቸው ባለሙሉ ተስፋ ነኝ። ምንድነው የሚባል ድሬ ልጅ እየበላ ያለቅሳል። ምንድነው ለአሁኑ እንዳይርበው ለወደፊት ደግሞ እንዳይጎልበት ልክ እንደዛ ነው። እርግጠኛ ነኝ በእግዚአብሔር እርዳታ ሁሉም ተራርቆ እንደማይቀርና እዚች ከተቀደሰችው ሀገር እንደሚመጡ የሁላችን ኃላፊነት ይሄ ድሮ የመጣ አሁን የመጣ ሳንል በጋራ አንድ ማህበረሰብ መሆናችንን ኔሩ ኡክራይና እና ሩሲያ የሚደረገው አቀባበል ከልክ ያለፈ ነው። እኔም ራሴ እነሱ በምን አውቃቸዋለሁ አላውቃቸውም አይደለም እና ስሜት የሚነካ ሰብአዊነትን የሰውነትን እኛ ደግሞ የበለጠ ስንተባበር ጠንከር እንላለን ስንማማር ስንደጋገፍ የበለጠ ተጽዕኖ መፍጠር እንችላለን በሀገሪቱ ደረጃ እና ወገን ቢመጣ ወገን ቢጨመር እኔ እንደ ጉልበት ነው ማየት እንደ ጉልበት እንደ ቁጥራችን። ዋናው ምንድን ነው መተን አድገን ከፍ ብለን በቴክኖሎጂ በሳይንስ ከፍተኛ ቦታ እንድንይዝ ያን ጥረት መደገፍ ነው እና ድሮ የመጣ ነውም አሁንም ያለ እጅና ጓንት ሁለን መርዳት አለብን። ለምሳሌ በዚህ በሚመጡበት በመርካስ ክሊኒካ በጎ አድራጎት ማድረግ ያስፈልጋል። ባህሉን ስርዓቱን በስነ ስርዓት እንዲማሩ እንዲሉ መርዳት መተባበር ያስፈልጋል እና ይሄ በጣም አስፈላጊ ነው። ይሄ ነው እኛ በትምህርትም ከፍተኛ አስተዋጽኦ እኔ አሁን በየመርካስ ክሊኒካው እቅድ ተይዞ እየዞርኩ ነው። በሁሉ ቦታ በሰላም መጣችሁ ለማለት የሀገሪቱን የስርዓተ ትምህርት ለማስረዳት የኑሮውን ሁኔታ ለማስረዳት እና የበለጠ ትግስት እንዲኖራቸው ለማድረግ በአጋጣሚ ፋሲል በብዛት የሚመጡት በጣም የተማሩ ናቸው።
ፊዚክስ እንግሊዘኛው ሂሳቡን በከፍተኛ በአዳሪ ማለትም በአዳሪ ትምህርት ቤት ደረጃ ነው የምትለኝ? ይሄን አዎ፣ በአዳሪ ትምህርት ቤት የምንቀበላቸው ልጆች በፊዚክስ፣ በኬሚስትሪ፣ በሂሳብ እንግሊዘኛቸው የእስራኤሉን የእኛ የእኔ እንግሊዘኛ የኢትዮጵያ ነው። የእስራኤሎች በአነጋገራቸው የእንግሊዘኛ አክሰንታቸው ለየት ያለ ነው በጣም። እና አንዳንዶቹ ተጨማሪ ትምህርት ለእስራኤሎቹ ይሰጣሉ በእንግሊዘኛ። ይገርማል። አንድ የሴቶች ትምህርት ቤት አለ፣ ወደ 5 ወጣቶች አሉ። እንግሊዘኛቸው ከሚገባው በላይ ነው። እና የትምህርትን ጥቅም የትምህርትን ፍላጎት እንደኛዎቹ በ70ኛው እና በ80ኛው ጊዜ አይደለም ከገጠሪቱ ኢትዮጵያ። እና ምንም እንኳ የተሟላ ስርዓት ያለው ትምህርት ባያገኙም ግን የስልጣኔው የመማሩ ሂደት እጅግ በጣም ከፍተኛ ነው። እነሱ ብቻ ሳይሆን ወላጆች ለትምህርት በሚጠሩበት ሰዓት አንድም ይቀር የለም፣ ስራም ቢሆን ትተው ትመጣል። እና ይሄ በጣም ደስ የሚል ነው። እና በዚህ አጋጣሚ እንኳን ደስ ያለን ለሁላችን፣ እንኳን ደስ ያላቸው ለቤተሰቦቹ። ምንድን ነው የሚባል ሙሽራ መቼ ትዳር ያለች ብሏት ከሚዜ ጫንቃ ወጣ በኋላ ምንም ምትለዋላት። እና እስከ ሐሙስ ደግሞ ትንሽ ግን ሁሉ ነገር የተዘጋጀ ነው። አሊነካ እርግጠኛ ነኝ ይሄ በትክክል እንግዲህ እስከ ሐሙስ ድረስ ከ400 በላይ ቤተሰቦች እንደሚመጡ እና በጣም የሚያስደስት ኦኬ። ዶክተር መልካሙ ያዕቆብ የትምህርት የማህበራዊ ጉዳይ ዜና ተንታኛችን በጣም አመሰግናለሁ። ተመልካቾቻችን፣ አሁን ደግሞ ለየት ወዳለ ርዕስ ነው ፖለቲካ ነው የምንገባው። ያው እንደተለመደው ሁለቱ የዜና ተንታኞቻችን፣ አንዱ ቃል አቀባያችን፣ አንደኛው የዜና ተንታኛችን መስመር ላይ በዙም ይገኛሉ። ጤና ይስጥልኝ በድጋሚ አቶ ሽሎሞ ሞላ። ጤና ይስጥልን ፋሲል። ጤና ይስጥልን ጋቢ። እንደገና አቶ ሽሎሞ በአንተ ልጀምር። የጥምሩ መንግስት ዛሬም ውጥረት ላይ መግባቱ የሚያሳዩ ምልክቶች አሉ። ለምሳሌ ያህል የትምህርት ሎ የህግና ፍትህ ሚኒስትሩ ጊዶን ሳር ይሁዳና ሰማርያ በማስመልከት በየአምስት ዓመቱ እንደው የሚደነገግ ህግ አለ፣ እዛ የሚኖሩትን ነዋሪዎች በማስመልከት ያንን ህግ ለመደንገግ በየአምስት ዓመቱ ያለምንም ችግር ነበር የሚደነገገው። አሁን ግን ችግር እየተፈጠረ ነው። ስለዚህም የራምን ፓርቲ በከፍተኛ ሁኔታ አስጠንቅቀዋል። እንዴት ያዋለ? እኔ መጨረሻ ላይ አሁንም ቢሆን ሁሉም ከጥያቄህም አንተን በደስታ ከወንበር ላይ ስትነሳ እዚህ ውስጥ አታስገባኝ። እሺ ቀጥል። እና ይህ መንግስት አሁንም ቢሆን ትንቢቱ ባለፈው ሳምንት የነበረው ትንቢት ነገም ያለው የሚቀጥለው ትንቢትነቱ ይቀጥላል። ግን አንድ ነገር ከፋፍለን ማየት አለብን። የይሁዳ በሸምሮን ጉዳይ እኔ ለምሳሌ እንደ ከመካከል ወደ ግራ ክንፍ ደጋፊ እኔ ምሳሌ ይህን ህግ አልደግፈውም። ያን ህግ በመቶ በመቶ የአረቦችን መብት የሚነፍግና በጣም የዴሞክራሲ ሂደትን የሚጻረር ነው። ሆኖም ግን እኛ ያለንበት ሀገር እስራኤል ሀገር በሚድል ኢስት በዚህ አካባቢ ከፍልስጤሞች ጋር ሰላም እስካደረግን ድረስ ለምሳሌ ሁሌ ያለ ነው። ማለትም ህጉ ምንድነው የሚለው? ዘ ሆክ ለሸአት ሄሮም ማለትም የአደጋ ህግ ነው። ማለትም ወታደራዊ አገዛዙ እንዲቀጥል ካልተስማሙ ለምን ታዲያ ጥምሩ መንግስት ይቀመጣሉ? ወዳንተ ቆ ይመጣል። በመሰረታዊ በሆነ በእነሱ ማንነት ላይ ብዙ ተጽዕኖ ያለበት ጥያቄ ነው ይሄ ማለት ነው። ግልጽ ነው እሱ። ይገባኛል በጣም። ስለዚህ እኛ አሁን አንደርስታንድ ማድረግ ያለብን እነሱ የኮሊሽን መንበር ቢሆኑም ሁልጊዜም ቢሆን እኛ የምንፈልገውን ነገር ሁሉ አውቶማቲካል እነሱ ማሟላት አለባቸው ብለን ማሰብ። እዚህ ላይ ግታረ ጊዶን ሳር አሁን ለየት ባለ ሁኔታ አቶ ሽሎሞ ለየት ባለ ሁኔታ በፊት ጊዜ ተቃዋሚ ፓርቲዎችን እርዱን ይሉ ነበር። አሁን ግን አላሉ። ጊዶን ሳር ያሉት እናንተ ካላደረጋችሁ የጥምሩ መንግስት አባል እንዳልሆናችሁ ይቆጠራል። ለምን መሰለ? ትላንትና ለምሳሌ እንደ በአጋጣሚ ክነሴት ነበርኩና የተቃዋሚ ፓርቲዎች የፈለገ ህግ ቢሆን አገሩን የሚጎዳ ገደል የሚያገባም እንኳ ቢሆን የፈለገ ቢሆን ህግ ቢሆን እኛ አገሪቱን ተቃዋሚ ነን፣ የመንግስት የሚያወጣውን ህግ ተቃዋሚ ነን ብለዋል። ያ ማለት ምን ማለት ነው? አሁን እኔ የሚገርምህ ይህ ህግ ለምሳሌ ተጻራሪ ህግ ነው ብያለሁ። ለምሳሌ ስሞትሪችን ውሰድ።
ቤንግቪርን ሙሰድ መንግስቱን ከመጣሉት ከመጥራታቸው የተነሳ ይህን ህግ ለምሳሌ እንዳይጸድቅ ያደርጉታል። ልክ ባለፈው ያደረጉት ህግ ነበር ታስታውስ እንደሆን ሆቅ ይሁን ሚሽፓኮት ነበረ። ለምሳሌ እንደዚሁ የዜግነትን ጉዳይ በተመለከተ የሚደነገግ ህግ ነበረ። ማለትም ቤተሰቦች ለምሳሌ የፍልስጤም ቤተሰቦች የፍልስጤም ቤተሰቦችን አውቶማቲካሊ እንዳያመጡ የሚለው ህግ ለምሳሌ በጣም ከፍተኛ ፍርድ ቤት ሁሉ የሚቃወመው ህግ ነው። ግን የቀይ ክንፎች እነሱ ለምሳሌ ተቃውመው ነበረ። አረቦችም ሁልጊዜ የሚቃወሙታል። ለማንኛውም ግን አሁን አንተ ብትጠይቀ ሽሎሞ መፍትሄው ምንድን ነው ስትለኝ፣ በአጭሩ አሁን ለአቶ ጋቢ ደግሞ መናገር አለበት ያስቅበት ቦታ መፍትሄው ምንድን ነው ብትለኝ፣ እኔ እርግጠኛ ነኝ ይህ መንግስት ይህን ፈተናም ያልፈዋል። ሁሉም ሰው ውሃ ጠጥቶ ቀዝቅዞ ይመጣል። እሺ፣ አቶ ጋዲ የፖለቲካ ዜናዎች ቃል አቀባያችን መልስ ከአንተ በኩል። አዎ፣ በጣም በመጀመሪያ ደረጃ በእውነት በጣም የሚያሳዝነው ምንድን ነው ሁልጊዜ የፍልስጤሞችን መብት ነው እንጂ በይሁዳና ሰማሪያ የሚኖሩትን እስራኤላውያን የእነሱን መብት የሚናገር የለም። ከአቶ ሽሎሞም አሁን እንደሰማሁት እና በተለይ በግራ ክንፍ ወደ ጫፍ ያሉትኝ እነሱ የሚመለከቱት ሁልጊዜ ምንድን ነው ሁሌ ፍልስጤሞች ተጎዱ ነው እንጂ በይሁዳና ሰማሪያ የሚኖሩት እነሱ እኮ የትኛው ህግ ነው እነሱን ነው የሚዳኛቸው? የትኛው ህግ ነው እነሱ የሚመለከታቸው? እነሱ መብትና ግዴታቸውን በምን መልኩ ነው እንግዲህ ማግኘት ያለባቸው በሚለው ላይ አቶ ሽሎሞ ቆይ አንደዚህ ቅድም አዳምጠዋል በሚገባ ዝም በየን ያዳመጥኩ እና አሁን እነሱስ ምንድን ነው በየትኛው ነው እንግዲህ እንደምናውቀው በይሁዳና ሰማሪያ በአጠቃላይ የእስራኤል ህግ አለ በሁሉም አልሰፈነም። ስለዚህ በየጊዜው የአስቸኳይ ጊዜ ህግ ይታደሳል ማለት ነው። ስለዚህ ይህ በሚታደስበት ጊዜ የሚያስፈልገውን የመንግስት አገልግሎትና እርዳታ ለመስጠት ይህ ግዴታ የህጉ ማለፍ አለበት ማለት ነው። እዚህ ላይ ልጠይቅህ ጋቢ፣ አሁን በእናንተ በኩል ነው ልጠይቅህ። እንደዚህ በየአምስት አመስቱ ከማስተላለፍ ለምን ይሁዳና ሰማርያን አጠቃለው በእስራኤል ግዛት ነው በማለት እኩል ለምን አይደረግም? ባለፈው ይሄ በየጊዜው ይነጋገሩበታል። በአጠቃላይ ምንድነው ትልቅ ችግር አለ በዚህ ላይ ፋሲል። አሁን ችግሩ ምንድነው በይሁዳና ሰማሪያ የሚኖሩ በጣም በርካታ ፍልስጤማውያን አሉ። ስለዚህ አጠቃላይ እንግዲህ ሁላችንም እንደምናውቀው አንድ ህግ ለአንድ ሰፈር ብቻ አይወጣም። በይሁዳና ሰማሪያ ሁሉን የሚያካትት ህግ ወይም ደግሞ የእስራኤል ህግ በይሁዳና ሰማሪያ በሙሉ ይሰፍናል ከተባለ ፍልስጤሞችን በዚህ ያሉትን በሙሉም ወደ እስራኤል ህግ ማስገባትና እነሱም ደግሞ ቢትዋህ ሎሚ እንዲያገኙ የመምረጥ መብት እንዲኖራቸው ሌላም ሁሉን ነገር በማንኛውም እንደሚያገኘው መብት ሊያገኙ ነው ማለት ነው። ይህን አይፈለግም። ምክንያቱም እንደዚያ ከሆነ እስራኤልን በፍልስጤሞች ማጥለቅለቅ ነው ማለት ነው። ስለዚህ ይሄ አይሆንም ማለት ነው። ሌላው በትናንትናው ዕለት የተቀናቃኝ ፓርቲዎች ያሉት ምንድን ነው መንግስት የሚያመጣውን ህግ አንደግፍም ነው ያሉ እንጂ አገሪቱንን እንቃወማለን አላሉ። አቶ ሽሎሞ ገለን አድርጎ ሲናገረው ይሄ ያልነበረ ማለትም መንግስት የሚያቀርበውን ህግ ግን አንቀበልም እኛ አሁን በመንግስት የሚያቀርበውን ህግ በሙሉ እንቃወማለን። ምክንያቱም ኃላፊነት የማን ነው? የመንግስት ነው። ህግ የማያስተላልፍ መንግስት ከመጣ ችግሩ የመንግስት ነው። ካልሆነለት ስራውን ለቆ ይህንን መንግስቱን ብትንትና አድርጎ ወደ አዲስ ምርጫ መሄድ ወይ ወደ አዲስ ኮሊሽን፣ ወደ አዲስ ጥምር መንግስት መሄድ ነው። ግን ሁልጊዜ ሲደክመው እባካችሁ እርዱን ማለቃቀስ ወይም ሌላውን ተቀናቃኝ ፓርቲዎችን እናንተ አገሪቱን እየጎዳችሁ ነው፣ ለአገሪቱ ጠር ናችሁ፣ አገር ልታጠፉ ነው የሚባል ይሄ ከራም ፓርቲ ጋር ሆኖ አሁን በዚህ ህግ ላይ ለምሳሌ በዚህ ህግ ላይ እነ አህመድ ቲቢ ራሱ አይደግፉም። አሁን በዚህ ላይ መላው በሙሉ አልቋል እና አሁን ራም ካልደገፉ ይህንን ህግ እነሱ ቢደግፉም አያልፍም እና ችግር አለ። ይህን ችግር ደግሞ መፍታት የሚቻለው ደህናና እስራኤልን የሚደግፍ የእስራኤልን ሀገር የሚያጎለብት ሉዓላዊነቷንን የሚያስጠብቅ መንግስት መቋቋምና ሁልጊዜ ፕሮቴክሽን የተለያዩ ገንዘብ እየከፈሉ መሄድ ሳይሆን ቀጥታና ህዝቡን የሚያስተዳድር መንግስት መቋቋም አለበት። ይሄን ርዕስ ዘጋን። አሁን ሁለታችሁም ወደምትወዱት ርዕስ ቆቆቆ ዘጋን። አስር ሰከንድ ልስጥህ
አረሱን ከመዝጋት በፊት በመጀመሪያ ደረጃ መንግስት የሚያቀርበውን ህግ ሁሉ የሚቃወሙ ከሆነ መንግስትን ተቃወሙና ህግ አገርን ተቃወሙ ማለት ነው። ያ ማለት ምን ማለት ነው? መንግስትን ለሚቃወሙ ነታንያው በየአራት አመቱ ይሄን ወይ በየሶስት አመቱ ሲያሳልፉ ከቆየው በዘመነ ግዛታቸው አሳለፈ አንድም ጊዜ ተከራካይ ፓርቲዎችን ጠይቀው። ሌላው ደግሞ የተከራካይ ፓርቲዎች በነገራችን ላይ በተከራካይ ራሱን ችሎ ነው ሲያሳልፈው የነበረው። የተከራካይ ፓርቲዎች አንድም ጊዜ ነው ለምሳሌ ከዲማ በነበርኩበት ጊዜ ያላፒድ ያለው እነዚህም ደጋፊዎች ነበሩ ለዚህ። ይሄን አንተ ራስህ አስታውስ። ሌላው አንዲት ቃል ራም የሚባለው ፓርቲ በዚህ ህግ ላይ ለምሳሌ ድምፅ ላለመስጠት አብስቴሽን እንዲያደርጉ የተገላይ እንዲሆኑ ከሄስኬም ኮሊሲዮን አለ። ስለዚህ ይህንም አስታውሱ። እሺ፣ ይህንን እንቀጥልበታለን። አሁኑ አልዘጋም፣ ገና የሚቀጥለው ሳምንት ነው ህጉም የሚወጣው። ሁለተኛው ርዕስ ሁለታችሁ የምትወዱት ርዕስ ነው፣ የቀድሞ ጠቅላይ ሚኒስትር ቢንያሚን ናታንያሁ የፍርድ ችሎት ጉዳይ ነው። በዛሬው ዕለት የጠቅላይ ሚኒስትሩ ተቃዋሚ ናቸው የተባሉት እንኳን ጋዜጠኞች ሳይቀሩ አቃቤ ህግ አቶ ሽሎሞ ከፍተኛ ስግር ደርሶበታል እያሉ ነው። እኔ እንደመስለኝ ከሆነ በግድ አቃቤ ህግ አንድ የሆነ ትንሽ እንቅፋት አጋጥሟቸው ምን ነካቸው ነው የምላቸው። እንቅፋት አጋጥሟቸዋን ብዬ ገጥማለሁ። በነገራችን ላይ በህግ ላይ በፍርድ ላይ ፍትህ በሚፈለግበት ጊዜ እንደዚህ አይነት ነገሮች መታየት አለባቸው። ፍርድ ቤቱ ጉዳዩን ሲሪየስሊ ማየት አለበት። በአጠቃላይ ግን አሁን የአቃቤ ህግ ፋይሉን እንደገና የክስ ፋይሉን አስተካክላለሁ ብሎ የነበረው አታደርጉትም፣ አንድ ጊዜ አስባችሁ መምጣት ነበረባችሁ። ተተችተዋል እኮ ሽሎሞ። በነገራችን ላይ ትክክል ነው። ለምሳሌ ምስክር እየተመሰከረ በየጊዜው በየአራቱ በየሁለቱ ጊዜ እንግዲህ ማስተካከል የለባቸው። ይህማ ትክክል አይደለም፣ ሊሆን አይችልም። ለምሳሌ ማንኛውም ነገ ለምሳሌ አንድ ሰው ሴት በግድ የደፈረ ወይም ሰው የገደለ ምክንያት አለኝ እና ይቀየርልኝ ወይም ቀይራለሁ እያሉ አቃቤ ህግ እንደዚያ ሊሉ አይችሉም። ስለዚህ ይሄ ፕሮሰዱር አለ፣ አካሄድ አለ። አሁን የሚሆን እንዴት ነው? ቢንያሚን ናታንያሁ የሰጡት መመሪያ ማለትም ለቤዜቅ ለዋላ ባለቤት ለሆኑት ለአሎቪች ይህን አድርግላይ ይህን አድርግላቸው ብለው እሳቸው መመሪያ የሰጡበት ቀን መቼ ቀን ነው የሚለው ቀን ነው አከራካሪው። የለም ያ ቀን እኮ የለም እኮ እስካሁን አላቀረቡትም። ቀኑ ሳይሆን እሳቸው ብለዋን አይደለም የሚለው ነገር ነው። ብለዋን አይደለም የሚለው ለምሳሌ የቀኑ ችግር ቢኖርም እንኳ ያ ድርጊት የተደረገ መሆኑን በሌላ በጃዙር ምስክርነት ማስመስከር አለባቸው። ያ ማለት አሁን ቢንያሚን ናታንያሁ ነፃነታቸውን አገኙ ማለት አይደለም። ስለዚህ የሙስና እንደዚህ ይሄ ከወደቀ ትልቁ የሙስና ክስ ወደቀ ማለት እኮ ነው። ፋሲል፣ እኔ የህግ ተማሪ ነኝ፣ ኦሬትልን ባልሆንም ከአንተ የተሻልኩ ነኝ። ትሻላል? አዎ እንሰጣለን። እኔ አሁን በጋዜጠኛ ስም አመለካከት አይደለም፣ በህግ ባለሙያ ስም ሰጠንሃል። እሺ፣ በዛ ስም ነው እኛ የምናየው። በዛ ስም ስለምናየው ቀስ ብሎ በእርግጥ ለአቃቤ ህግ ጥሩ ውጤት አይደለም። ይሄ ሁላችንም እንስማማበታለን። ያ ማለት ግን ቢንያሚን ናታንያሁ ነፃነታቸውን አገኙ፣ ሙስና ውስጥ ወጥተዋል፣ 4000 የሚለው ባለው ፋይል ተዘጋ፣ ተጨረሰ፣ ነፃነታቸውን አገኙ፣ ቢንያሚን ናታንያሁ ከዚህ አንስተው እስከ ኪሳራ ድረስ ቱልቱል ላይ የነፉ ቤታቸው ገብተው ይተኛሉ ከሳራ ጋር ብሎ ማሰብ ትክክል አይደለም። ኦኬ ጋቢ፣ እኔም አንተም በህግ ጉዳይ ማይሞች ነን። ኦኬ አቶ ሽሎሞ በህግ ጉዳይ አስቀብጧል። ታነባለህ? አረ ዛሬ ካነበብከው በእውነት በጋዜጣ ላይ ሌላው ቀርቶ በዜና ማሰራጫዎች ከተከታተልከው ምንድን ከህግ ባለሙያዎች ከተረዳው ምንድን የተረዳው አንተ? ይኸውልህ ትልቁ ችግር ምን አለ መሰለህ ፋሲል፣ አሁን ባለሙያ ነኝ ከሚለው ነው ችግር የሚመጣው። አሁን አንዳንዴ ባለሙያ በሚሆንበት ጊዜ አሁን አቶ ሽሎሞን ሳይሆን የአጠቃላይ አቃቢ ህግና የመንግስት አማካሪ የነበሩት እነሱ የፈረሙት ራሱ በጨለማው ነው፣ ሳያውቁ ማለት ነው። ስለዚህ አሁን በጨለማው ነው የፈረሙት። በጨለማው ነው የፈረሙት። አንደኛ ጉሮሮውን ታንቆ ነበረ። ይሄ የአቃቢ ህግ የመንግስት አማካሪ አብረህ ነበርክ እንደ ከሄደ ራሱ የተናገረው ነው አቶ ሽሎሞ። ይህንን እንግዲህ መቼም እኔ ባለሙያ መሆን አያስፈልገኝም። አሁን ያለው ምንድን ነው? አቃቢ ህጉ የመንግስትን የህግ አማካሪ አንገቴን አንቆኛል ብሏል። እሱ የተናገረው ነው፣ እኔ የምጨምረው ነገር የለኝም። እና አሁን ስለዚህ እነሱ አስገድደው ይህን በጨለማ አስፈርመውታል። አስፈርመው ጭራሽ ይህ እኮ ይህ ፋይል ጨርሶ
የለለ ፋይል ነው። አሁን ይህን ግን ምን አደረገ? ናታንያሁን ከስልጣን ማውረድ ይፈልጉ ነበር። ማውረድ የሚፈልጉት የሚችሉት እንዴት ነው? በሙስና ተጠርጥሯል በማለት አንደኛ ህዝቡ ይህ በሙስና ከተጠረጠረና እንዲሁም ደግሞ ሁልጊዜም እኮ አሁን ብናይ ፋሲል እንዲሁም አቶ ሽሎሞ መቼ መሰለ የክሱነን ሰነድ ያስታወቁት መቼ ነው? እንዲሁም ቢንያም ናታንያሁ ውጭ ሀገር አሜሪካ በነበረበት ጊዜ ማለት ነው። ሌላ ጊዜ ደግሞ ልክ ምርጫው ሲቃረብ ይሄ ምንድን ነው? ይሄ አጠቃላይ የፍትህ ጉዳይ ሳይሆን የፖለቲካ ጉዳይ ነው። ጠቅላይ ሚኒስትር ቢንያም ናታንያሁን ከስልጣን ለማስወገድ ያላደረጉት ያልፈነቀሉት ድንጋይ የለም። አቶ ሽሎሞ አንተም እንዳልከው አሁን የአቃቢ ህግ እነሱ ትንሽ እንቅፋት መጥቷቸዋል ነው ያልክ። እኔ ደግሞ ምን እላለሁ መሰለ እንቅፋት መጥቷቸው መቀመጫቸው በጦር ላይ መቀመጫቸው ወድቋል ነው ምለው። ምክንያቱም አሁን ያሉበት ደረጃ የማይነሱበት ጉዳይ ነው። ይሄ አይነት ድርጊት እነሱ ያመጡትኝ እዚያ ስከታተለው ማለት ነው እንግዲህ አቶ ሽሎሞ እኔ ባለሙያ አይደለሁም የህግ ባለሙያ ግን ስከታተለው የፍርዱንም ጉዳይ የፍትሁን ጉዳይ በየጊዜው ቀጥታ ስርጭት የማየው ከዚያ የአቃቢ ህግ አንዳንዴ የሚሉት ቅጡ ጠፍቷቸው የሚቀመጡበትና ዳኞች ራሳቸው ሲወቅሷቸው የሚታይበት ሁኔታ ነው ያለ። እንደዚህ ከሆነ ምን ማለት ነው? ይሄ ምን ማለት ነው? ሰው የወነጀሉት እንዲሁ በከንቱና ከስልጣን ለማስወገድ ነበረ። ከዚያ በኋላ የፈለጉት ምንድን ነው? እስካቲውን የሚባለውን ወይም ደግሞ በስምምነት አንተ ጥፋተኛ ነኝ በል፣ ከዚያ በኋላ ለቀህድ የሚለውን ነበር። ግን ምን ይደረግ ሰውየው ነበር ነው አለድም አለ። አሁን ጉዳቸው በሙሉ ፍርድ ቤት እየወጣ ነው። ኦኬ፣ እንግዲህ ሁላችንም እንደምናውቀው እስራኤል ህግና ህግ ያለባት ሀገር ነች። የመጨረሻ ውሳኔ ሽሎሞም አለ አንተም አልክ፣ የመጨረሻ ውሳኔ ዳኞች የሚወስኑት ውሳኔ ነው። እዚህ ላይ ሽሎሞ ለማጠቃለያ ያለው እንስጥህ መብት አነሰኝ እንዳትል ጊዜ የመናገር ሁኔታ መብት እንስጥህ። አሁን በእውነት የኔን ጨምሮ ይወሰን። እሺ ልሰጥህ ነው አቶ ሽሎሞ። ዛሬ ለምሳሌ እነዚህ የህግ ባለሙያዎች የጠቅላይ ሚኒስትሩ ተቃዋሚዎች የቀድሞ ጠቅላይ ሚኒስትር ተቃዋሚዎች የሆኑትም አቃቤ ህጉ ከፍተኛ ችግር ላይ ወድቋል ማለታቸው አያሳስብም? ለውም ያጨራሽ ማሳሰብ ነገር የለም። ባጭሩም ቅጩ ልንገር፣ ቢንያሚን ናታንያሁ መወንጀላቸው አይቀርም። እሺ ምናልባት ያወነጃጀሉ ሂደት ሁኔታ እስከ ከፍተኛ ፍርድ ቤቱ ደርሶ የቅጣቱ ሁሉ ምንድን ነው እንዴት ነው የሚለው ይሆናል እንጂ አሁን በሚካሄደው ፋይሎች ላይ ቢንያሚን ናታንያሁ ነፃ ሰው ሆነው የወንጀለኛ አይሆኑም ብሎ ማሰብ ራስን ማታለል ስለሆነ ለዛ ነው እኮ አንዳንድ ለምሳሌ እንደዚህ አይነት ድርጊቶች በሚታዩበት ጊዜ አንድ ለምሳሌ ምስክር ወይም አስመስካሪ ወይም መጥቶ በሚናገርበት ጊዜ አንዲት ነገር ልክ ፖዘቲቭ የሆነ ነገር ብዙ እነዚህ ለምሳሌ የእሱ አቃቤ እንትን ኦርሄዲን እኮ በጣም ብዙ ሺህ ተከፍቷቸዋል። ብዙ ሺህ ስለተከፈላቸው ቢያንስ የተከፈለላቸውን ትንሽ አንዳንድ ነገሮችን ጥሩ ነገሮችንም የፕራክሊቱት ወይም አቃቢ ህግ የተሳሳቱ ስህተቶች አጉልተው መናገር አለባቸው። ስለዚህ አለው ምን ነው እኔ የምለው ምን መሰላችሁ? ባጭሩ እኔ የምለው ምን መሰላችሁ? እኔ አቋሜ እንደሌለው ሰው ዝም ብሎ ጋዜጠኛ ምንጻፈው የፍርድ ቤት ጉዳይ የፍርድ ቤት ሂደቶች ስለሆኑ የፍርድ ቤቶችን ሂደቶችን ስለምናያቸው ገና በብዙ መቶ የሚቆጠሩ ምስክሮችም ስላሉ ያን ሁሉ አይተን ከጨረስን በኋላ ነው እስካሁን እስካለው ድረስ እንደምናየው ከሆነ ናታንያሁ ነፃነታቸውን ያገኛሉ ብሎ ማሰብ ቅድም እንዳልኩት ትንሽ ራስን ማታለል ነው። ኦኬ አምስት ሰከንድ ልስጥህና ወደ ሽሎሞ የመጨረሻ ጥያቄ ነው። በመጀመሪያ ደረጃ በፖለቲካ በኩል እነሱም ቅድም እንዳልኩት ይሄ የፖለቲካ ይዘት ነው እንጂ የፍርድ ጉዳይ አይደለም። ሌላው ደግሞ በፍርድ ቤት ምን አለ መሰለህ ፋሲል፣ አቶ ሽሎሞም የሆነ የጎደለ ነገር አለ ከመሀከል ላይ ማለት ነው። ይሄ ምን ሆነ ለምን የት ደረሰ ብለው ሲጠይቁ በፍርድ ቤት አቃቢ ህግ ያለው ምንድን ነው? አይ የኤሌክትሪክ መቋረጥ ነበረ። ኦኬ አቶ ሽሎሞ እዚህ መጨረሻ ላይ አንድ ደቂቃ ተኩል ጊዜ አለን። አንድ ደቂቃ አለን። በነገ ሁለት ይህንን ከጋቢ ጋር ማጠቃለያ ስለምነጋገር ለአንተ ብቻ ነው መብት ምሰጥ። በነገ ሁለት አዲስ ገቢዎች 180፣ በስተነጋታው 160፣ ቅድም ዶክተር መልካሙ 400 በላይ ብለው ነበር፣ ግን እንዳለው እንደደረሰን ቁጥር ከሆነ 360 አካባቢ ናቸው ይመጣሉ። እንዴት ታየዋለህ?
በመጀመሪያ ደረጃ ቤት እኔ በእውነት በዚህ አጋጣሚ ቤተሰቦቻቸውን ብዙ ዓመታት ለዚህ ኮ ነው እየጠበቁ እንዲመጡላቸውና የደስታቸው ተካፋዮች ነን። በጣም ደስ ይለኛል። በአጠቃላይ ግን አሁን 360 ሰው መጣ ተብሎ ፌስቲቫል ማድረግ፣ አውሮፕላን ልዩ ህዶ ዞ መምጣት አለናችሁ ማለት፣ የፖለቲካ ሂደት ማካሄድ፣ ይሄ አይደለም በዚህ ሰዓት ውስጥ አሁን መጠበቅ ያለበት። አሁን መደረግ ያለበት መንግስት የወሰነው 3000 ሰዎች መምጣት አለባቸው ብለው ወስኗል። አሁን ከ3000 አባይን በጭልፋ ነው ሆኖ ያለው። አሁን ማለትም 360 ብቻ ነው የሚመጡት። መቼ ነው ሌላው ወደ 2600? እሱ እስከ መስከረም ድረስ ይጠናቀቃል ተብሎ ይጠበቃል። እንደዛ ነው የደረሰ ዜና። ይኸውልህ እኛ በቃልማ ደከመን እኮ ቃል እየገቡልን ደከመን። 6 ወር ምንም የተሰራ ነገር የለም። አሁን ደግሞ ችግሩ ምን መሰለህ አቶ ፋሲል? አሁን በጁላይ በዚህ ወር ላይ በመጣው ወር ላይ ለምሳሌ መንግስታዊ ባጀት ይመደባል ለሚመጣው ዓመታት መንግስቱ ከቆየና ባጀቱ ተጸደቀ። ስለዚህ አሁን የሚሉት እንዴት ነው አሁን ለሚመጣው ዓመት ደግሞ 3000 እናመጣለን ብለዋል። እኔ በእውነት በጣም ሰልችቶኛል። በነገራችን ላይ ህዝቡም ሰልችቶታል። ሁልጊዜ የሚናገሩት ይመጡ ነው ልናመጣ ነው ብቅ ያደርጉና ፎቶ መነሳት፣ ህፃኑን ይዞ ማየት ከአውሮፕላን ይሄ አይደለም የሚያስፈልገው። አሁን መደረግ ያለበት ቁርጥ ያለ ቆራጥነት ውሳኔና ገደብ የለሽ ቁጥር ክራይቴሪያ ወጥቶ ወገኖቻችን በሙሉ 8000 ብቻ ሳይሆን 20000 ካለ 30000 ካለ 15000 ካለ 10000 ካለ መደረግ ያለበት ክራይቴሪያ ወጥቶ ልክ መስፈርት ማለት ነው የመምጣያ መስፈርት ቁጭ ብሎ ተቀምጦ ባጀት አለ የለም ሳይባል እንዲመጡ ነው መደረግ ያለበት። መንግስታዊ ውሳኔ ማለት ይሄ ድራማቲክ ለውጥ ነው። ይሄ ነው የሚያስፈልገው እንጂ 300 አውሮ ሰው ሲመጣ አውሮፕላን ዶ እያዩ ተሳፍሮ ፎቶ መነሳት እሱ አይደለም ውጤቱ። ግን ለቤተሰቦቻቸው እንኳን ደስ አላችሁ ማለት ይገባል። አስተያየት እንሰጥሃል። በጣም እናመሰግናለን አቶ ሽሎሞ። ጋቢ በጣም እናመሰግናለን። ጋቢ ከአንተ ጋር ማጠቃለያ ላይ እንገናኛለን። በጣም አመሰግናለሁ። እናመሰግናለን። ማስታወቂያ ተመልካቾቻችን፣ ከማስታወቂያ ተመልሰናል። እንግዲህ ወደ ማጠቃለል እየተቃረብን ነው። ጋቢም ያው ብዙም ከሃይፋ መስመር ላይ ይጠብቀናል። በመጀመሪያ ግን የአየር ጸባይ ሁኔታ፣ ሃይፋ 21 ዲግሪ ሴንቲግሬድ፣ ቴላቪቭ 22፣ ኢየሩሳሌም 21፣ ቤርሼቫ 18፣ ኤላት 27 ዲግሪ ሴንቲግሬድ ይሆናል። ሞቃታማ ሌሊት ነው የምናሳልፈው። ነገ ደግሞ ሃይፋ 29 ዲግሪ ሴንቲግሬድ፣ ቴላቪቭ 27፣ ኢየሩሳሌም 31፣ ቤርሼቫ 34፣ ኤላት 40 ዲግሪ ሴንቲግሬድ ይሆናል። ማጠቃለያችን ያው አዲስ ገቢዎችን መምጣት ጉዳይ በማስመልከት ይሆናል። በዛሬው ዕለት በአዲስ አበባ የሚገኘው የአዲስ ገቢዎች ቤት ክነሰት ማለትም የወገኖቻችን ቤት ክነሰት የአዲስ ገቢዎች ጉዳይ ሚኒስትር ፕሪና ታመኑ እሸቴ ተገኝታ ነበር። ከቦታ የደረሰንን አጭር ፊልም እንመለከትና ማጠቃለያ ውይይት እናደርጋለን። እንሆ
ስለ ቅንብሩ ባልደረቦቼን አመሰግናለሁ። ጋቢ እናጠቃልል እንግዲህ። ጋቢ ካምፓስ? አዎ፣ በቀትር በኋላም ተነጋግረን ነበር። ሳይሰሩ ሰራን፣ ሳያደርጉ አደረግን በማለት ድምጻቸው የማይሰማውን ፖለቲከኞች እንዴት ትላቸዋለህ? ህብረተሰቡ የፖለቲካ ጊዜ ለፖለቲካ መጠቀሚያ ብቻ አይደለም። እንግዲህ ፖለቲከኞች ሆኖ ፖለቲከኛ አትስራ ማለት አይቻልም። ፖለቲካ የፖለቲከኞች ስራ ነው። ይሄ ሙያቸው ነው። ምንም ማድረግ አይቻልም። ግን የሌለ ነገር ግን ተደርጓል ወይም ደግሞ አድርግ ያለው ማለቱ ግን ይሄ ትንሽ በህብረተሰብ ዘንድ በጣም በከፍተኛ ደረጃ የሚያተዛዝብ ነው። ከዚህ በፊት የነበረውን እናውቃለን። ብዙ ጊዜ የተለያዩ ያልተ በሬ ወለደ ወሬዎች ሰምተናል። አሁንም ቢሆን ምንድን ነው ባለው እነዚህ ወገኖቻችን እንዲመጡ ከተወሰነ አንስቶ እንኳን ያኔ በምንታገልበት ሰዎቹ በሚታገሉበት ጊዜ የፓርላማ አባል ጋዲ ባርከን በተደጋጋሚም ነግረናል። ምንም አንድ ቀን ወጥቶ ድምፁንም አላሰማንም። በፍጹም አልሰማንም። አዎ፣ ለምሳሌ ወደ ፍርድ ቤት ሰዎች ከኛ ማህበረሰብ ጀምሮ፣ አዎ እንዲሄሮችም ደግሞ ዘረኛ ግሩፕ የሆኑ እነሱ ድርጅቶች ወደ ፍርድ ቤት ወደ ከፍተኛው ፍርድ ቤት ሄደው ሲከሱና እነዚህ ወገኖቻችን እንዲቀሩ መንግስት የወሰነው ውሳኔ ተግባራዊ እንዳያደርግና ጭራሽ እንዲዘጋ በሚል ሲቀርብ ያኔ የፓርላማ አባል እዚህ ላይ ነበረ አፍ መሆን የሚገባው። ተነስቶ ይህን ጉዳይ ራሱ እቃወማለሁ፣ ይህ ትክክል አይደለም፣ መሆን የለበትም፣ እኔ እንዲመጡ እየታገልኩ ለምን እነዚህ ደግሞ እንዳይመጡ ይታገላሉ በሚል ሁኔታ ተነስቶ መናገር ይህ ያስፈልግ ነበር። ፍርድ ቤት ራሱ ሂዶ በዚህ ላይ ከፍተኛ ድጋፍ ለሰዎቹ እዚያው ለሚጠባበቁት ወገኖች ከዚሁ ነው ደግሞ ለሚታገሉ እዚያ ላይ መስጠት ይቻል ነበር። ግን ያልሆነውን ነገር አድርጌያለሁ፣ መሆን በሚገባው ደግሞ የማይገኙበት ሁኔታ ይህ የሚያተዛዝብ ነው። ትክክል ያልሆነ ነው። ማለትም ለራሱ ለፖለቲከኛውም ትክክል አይደለም። ህብረተሰቡ ደግሞ ሞኝ አይደለም አይደለም። ህብረተሰቡ ይረዳል፣ ያውቃል። ያለውን ሁኔታ በደንብ አድርጎ ነው የሚያውቀው። ማን እንደሚሰራበትና ማን እንደሚሰራለት ያውቃል። ስለዚህ አሁን በደንብ አድርጎ የሚታወቀው ምንድን ነው? የሚሰራልሃለ። ስለዚህ ህብረተሰቡ በደንብ አድርጎ ነው የሚያውቀው ይህን ጉዳይ። እኔ ሌላ መጨመር አልችልም። አንተ በደንብ የኔንም ወክረህ በደንብ አጠቃላይ ነው የሰጠኸው። በጣም አመሰግናለሁ ጋቢ። በእውነት ዛሬ ውጥረት የመላበት ዝግጅት ነበር። ተመልካቾቻችን አመሰግናለሁ። ጋቢ ተመልካቾቻችን አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። መልካም ሌሊት። ነገ በቀትር በኋላ በወቅታዊ ዜና ክፍለ ጊዜ እንገናኛለን።